De ellos dos, pues. Se las leen. Ya déjame sacarlo. ሰላም ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ብለን ዩኤንኢ መተናል። ቤተሰቦቻችን በጣም ናፍቃችሁናል። እንግዲህ ይሄው ብዙ ከመጣበት እንግዲህ ምናፍቀው ቤተሰቦቻችን ዛሬ እንግዲህ ያው አራስ ይናሟታል። ለዚህ አንተኛችሁ ነበርና አራሷን አሟታል። እንግዲህ ልንከባከባ ጠዋት ተነስቼ በጣም አርካሚ ነው እንግዲህ አራስ ቤት የምታውቁታላችሁና እስቲ እሱን ሼር አድርጋት በቃና ግዛት መታጋገዝ ግድ ባሮ ይጽፋታል እና ግዛታለኝ ዛሬ አሞታል ሷ ተኝታለች ቤቢም ተኝቷል እንግዲህ ጠዋት ነው እና እስቲ እንሚሰራው ስንሰራው አብረና ያለን ምን ምን እንደማረግ አነግራችሁ እስከ ቪዲዮ ፍጻሜ አብራችሁ በድጋሚ ለዚህ ፋሚሊ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረግ ቀዳሚ ቤተሰብ ሁኑ ቤተሰቦቻችን 100,000 መግባት እንፈልጋለን እኔ 100,000 መግባት እፈልጋለሁ አስቲ እኔ ካራስ ቤት ስትወጣ በ100,000 በቃ ሰርፕራይዝ ነው ሰርፕራይዝ 100,000 በጣም ነው እንደዳጁ
አይታችኋል? ተቀስቀሳ ነው ቁርስ የተሰጣት። እንግዲህ ቤቢ ከመጣ በኋላ ይኸው እናት ስራው ነጮ ጀምሯል። ቤቢ ካልነገር ናቸው እና ደግሞ በጣም የሚጫወተው ይሁን ሲይዘው ነው። በጣም የሚያለቃል። ፍቅር በፍቅር ሆነናል። ገጋ ይላል። ምን እንዳለኝ እንደሆነ ገገ ስለሱ ገገ እና ከአባቱ ጋር ያለው ነገር ልዩ ነው። በጣም በቃ ልዩ ነው። እኔ ሲያገኘኝ መሳቅ ነው መሳቅ ነው። እናቱን ሲያገኝ መጥባት ነው መጥባት ነው። እና ቤተሰቦቻችሁ እንዴት ናችሁ? በጣም ናፍቃችሁ ነው ለመናገር። እኔ በጣም ናፍቃችሁ ነው። ግን በጣም ቆየሁኝ ጠፋብኝ ሁላ ሰላም ምናምን እንዴት ነህ እውነት እንዴት እንደምገባ ምናምን ሁላ ጠፍቶብኛል። ግን በደንብ እንትን ብላኝ በደንብ ይመጣል። እንዴት ነው እንክብካቤ ተመቸሽ? እንዴት ብዬ ውለታውን እንደምመልስ ወልጄ ታርሽኛለሽ ወልጄ ታርሽኛለሽ። እና ቤተሰቦቻችን እንግዲህ ቪዲዮውን ያው አይታችሁታል። አጥሚቴን ሰርቼ ቡላዬን ሰርቼ ቢቢዬን አጥቤ ምናምን ዛሬ እንግዲህ ውሏችን ያው ቀለል አድርጌላታለሁ። ያው ማገዝ ጥሩ ነው፣ መተጋገዝ የተሻለ ነው በማለት ተነስተናል። እንግዲህ ቤተሰቦቻችን እሰች እና ቤተሰቦቻችን እናትነት በጣም በጣም ደስ ይላል። እስካሁን እናት የሆናችሁ ለምንድን ያልነገራችሁን? ተቀድሚ ነበር ቶሎ ቶሎ ነበር ትምህርቱንም ቢሆን እኔ እርግዝና እንትን ይላል ያስፈራል ምናምን እያልሽ ከወለድሽ በኋላ እናትነት ስላለፈ ነው አለፈ። አባትነትም ደስ ይላል። ምን አለበት ነግሩኝ እስከ ዛሬ ለፈለፈለው ነበረ። ከአንቺ እኮ አይደለም ከአንቺ አንቺማ አገኘሁ ከሌሎች እኔ ለመናገር በጣም ራሴ ነው ሞይ ነበር። ከእንቅልፌ ስነሳ በቃ በዚህ ጋር ዱዱዱ እያረገኝ ነበር። ምክንያቱም ለሊት ድምፁን ራሱ ነው የሰምቻለሁ ያቆየሁኝ እና ከዛ በኋላ ስነሳ ሁሉም ነገር አልቋል። ቤቢ ገላውን ታጥቧል፣ ፀሐይ ሞቋል። እኔ ቁርስ ሳላውቀው ከእንቅልፌ በልቻለሁ ምናምን ምናምን። ኦልሞስት ራስ ምታይ ጠፋ። እና እንደዚህ ኃላፊነት የሚያቀልላችሁ ባሪስታችሁ ምናምንም አለላችሁ። አሜን አሜን። እናቴንም አሳረፏት ቁጭ በይ ብሎ አረግድ ነው። ክበርልኝ። አሜን። እጅ እግዚአብሔር ይስጥክ። አሜን። እወድሃለሁ። አሜን። ምትገርም ምትገርም ባለ ተባረክ። ከእግዜር አገኘው ዋና እሱ ነው። አሜን አሜን። አንቺ ምርቃት ላይ እንዴ ስትወልጂ ተቀየርሽ? በእናት ስትወልድ ተቀየረች። ምርቃት ሸለች
እና እናንተንም ወዳችኋለሁ። ደህና ሁኑልኝ። መልካም ምንድን ይባል መልካም ጊዜ ይሆንላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ እንወዳችኋለን። ሰላም ሁኑልን። ባይ ባይ በላቸው።